መድረኩን አስረክባለሁ። አመሰግናለሁ። አመሰግናለሁ። ወደ መድረኩ ስመጣ ተራፔዛውና ዝም ብሎ የመድረኩ ኢንቫይሮንመንት እና የኤርሚያስ ለገሰን ፈገግታ ያያዩ መዘጋጃ ቤት ተዛለኝ። እጅግ በጣም አመሰግናለሁ። ንግግሬን ከመጀመሪያ በፊት በተደጋጋሚ ተነስተታችኋል ያስቸገርኳችሁ እንደሆነ ቢገባኝም ሁላችሁም ለአንድ ደቂቃ ለጀነራል ጀገማ ኬሎ ሳይለንስ እንድናደርግ ፕሮግራሙን ከመጀመሪያ በፊት ጀነራል ጀገማ ኬሎ ሁላችሁም ስለምታውቁ ምንም ዝርዝር ማብራሪያ አልሰጥም። የኢትዮጵያዊነትን ክብር ይዘው የጸኑ ለሀገራቸው የወደቁ የእውነት እነዚህን ስናይ ብንሞትም ምንሞትለትን ዓላማ ያወቅን እንድንሆን ያደረጉ የኢትዮጵያዊነት ትርጉም እንዲሁ በሕይወታቸው የተነበበባቸው አንድም ቀን ከኢትዮጵያዊነታቸው ዝንፍ ሳይሉ ለሕዝብ ክብር ሰጥተው ለሀገራቸው ክብር ሰጥተው በክብር ያለፉ ናቸውና እኚህ ኢትዮጵያዊ እኚህ ከታላቅ ሕዝብ ከኦሮሞ ሕዝብ የተገኙ እጅግ የከበሩ በኢትዮጵያዊነታቸው አንድም ጊዜ ሐሳብ ያልቀየሩ በጽናትን ያስተማሩ ናቸውና ለአንድ ደቂቃ ሳይለንስ ለጀነራል ጃገማ ኬሎ። አመሰግናለሁ። እንግዲህ ቅድም ሁላችሁን ስላመሰገንኩኝ ድጋሚ እንደገና በመስጋና መወስደው ጊዜ የለም። ሐሳቤን አቀርባለሁ። በንግግሬ ውስጥ ጉለት ቢገኝበት የማጎለው ያቀናችሁ ስሙት። ለዚህ ደግሞ አስቀድሜ ይቅርታ ጠይቃለሁ። በንግግሬ ጎደለ ነገር ካለ እናንተ እንድትሞሉበት ማለት ነው። ሌላው መቼም እንደምታውቁት መስማት ሁሉ መስማማት አይደለም። ግን ቢያንስ እንደማመጣለን ብዬ ተስፋ አደርጋለሁ። ከመስማት ብዙ ነገር ነው እንደሚገኝ ማውቀው፣ ከምናገረው በላይ ከምሰማው ብዙ እንደምወስድ ብዙ እንደማገኝ አውቃለሁ። የተለያየ ልምድ ያላችሁ የተለያየ አቅም ያላችሁ ሰዎች እንደሆናችሁ አውቃለሁ። መድረክ ላይ የመጣሁት እንደው የምታውቁትን መልሼ የነገርኳችሁ ያስታወስኳችሁ እንደሆነም ጭምር ይገባኛል። በተለይ የግል ልምዴን ያለፍኩበትን ባጭሩ ለማቅረብ ሞክራለሁ። በዋነኛነት ግን ማተኩሮ የኢትዮጵያ የፍትህ ስርዓት ነው። እንድትሰሙኝ የጠየቅኳችሁ አንድ ወቅት ላይ እኔ ችግር ገጥሞኝ ነው እና ቸኩዬ ንግግር ዘፈን ነው የምሰማው። በታክሲ የሄድኩኝ ታክሲ ውስጥ ዘፈን ተከፍቷል እና ዘፈኑ የዶክተር አርቲስት ላሁን ገሰሰ ዘፈን ህይወት ስትናፍቀኝ አጠገብህ ያለች ያለ ዘፈን እና የመጀመሪያውን ግጥም ስሰማው የምር አይ አሁንስ ገጣሚው አበዛዋል ሊወዳት ይችላል፣ በጣም እጅግ በጣም ከሚገመተው በላይ ሊያፈቅራት ይችላል፣ ግን አጠገቡ ሆና ልትናፍቀው አትችልም። አጠገቡ ሆና እንዴት መናፈቅ ከመለየት ጋር መናፈቅ ከመራራቅ ጋር ስለሚገናኝ ሰው እንዴት ከጎኑ ሆኖ መናፈቅ ሊመጣ ይችላል? ስለዚህ አይ ግጥሙን ለመተቸት ነው እንግዲህ። እና በኋላ ሁለተኛውን መስመር ሳልሰማ ግጥሙን በመተቸቴ አዘንኩ። ሁለተኛውን መስመር ስሰማ በራሴ አዘንኩ። ምንድን ነው የሚለው? ያልተነካ ግልግል ያውቃል እንደሚሉት ነው ለካ እኔ ቸኩዬ ነው። ህይወት ስትናፍቀኝ አጠገቤ ያለች ይልና
ሁለተኛው መስመር ላይ የሚለው እንዲህ ያለስ ነገር ለወሬማይምጭ እንደዚህ ይላል። እና ለካ ለወሬማይምጭ እንደሆነ እሱ ቀድሞኝ ያውቃል። እኔ ባልቸኩል ጥሩ ነበር ብሰማው። ከዛ ሲቀጥል እንደገና የበለጠ መሳሳቴን ይነግረኛል። ባይን የተያዩ የመናፈቅን ጣጣ በኔ ላይ ነው እንጂ በሌሎች መች መጣ። ያልተነካ ግልግል ያውቃል ያልኩት ለዚህ ነው። በኔ ላይ ነው እንጂ በሌሎች መች መጣ። ባይን የተያዩ የመናፈቅ እንጣጣ። እንግዲህ እኔ መናፈቅ ከመራራቅ ነው የሚመጣው የኔ ሐሳብ። ለካ እንዲህ አይነት ጣጣም አለ እኔ ጋር የሌለ በኔ ፍልስፍና ማይፈታ ግን እሱ ጋር ያለ እውነት አለ። ስለዚህ እንደው በትዕግስት እንድናዳምጥ አንዱ ይሄ ነው። ሁለተኛው ይሄ ዘፈን ትዝ ያለኝ ትላንትና አንድ ወዳጅ ደወለልኝና እዚህ ፓልቶክ ሩም ላይ አባይ ጸሐዬ ቀርቦ ነበር አለኝ። ጥሩ ነው፣ ወደ ፓልቶክ ሩምም ከመጡ ጥሩ ነው ይምጡ። መቼም የተጨነቀ ሰው ማይገባበት የለም። እኛ ነፃ ነን፣ እኛ አእምሯችን ነፃ ነን። እኛ የሚያስጨንቀን የአገር ጉዳይ ነው። እነሱ ሌት ተቀን እንቅልፍ የላቸውም። አይ ነው ይሄን አውቃለሁ በሚገባ። ስለዚህ ምን አለ አልኩት፣ አይ በኢትዮጵያ ውስጥ አንድም የፖለቲካ እስረኛ የለም። ሌላው ኢትዮጵያ ውስጥ ፈጽሞ ቶርቸር የሚባል ነገር አንፈጽምም ብሏል አለኝ። አይፈጽምም ብሏል አለኝ። አይ ትክክል ነው፣ በሱ ትክክል ነው። ማዕከላዊ አንድ ክፍል ውስጥ ሆነን ከትግራይ አዲዳሮ ከሚባል ቦታ አፈወርቅ የሚባል አንድ ልጅ ለኤርትራ መረጃ ሰጥተሃል ብለው ይዘውት መጡ። እኔ ያለሁበት ክፍል ታጋይ የነበረ ሰው ነው። ከነሱ ጋር ታግሏል፣ ሰውነቱ ላይ ጥይት አለ ብና እንደገባ ሁሌ ወደዛ ክፍል የሚገባን ሰው ቀጥሎ የሚጠብቀውን ነገር እንዲዘጋጅበት እንነግራለን። ያው ማታ በዚህ ሰዓት ትጠራለህ፣ እንደዚህ አይነት ግርፍ ያለ፣ ከዛ በኋላ እንደዚህ ያደርጉሃል፣ ወይስ ተዘግዝቀህ ለሶስት ለአራት ሰዓት ልትቆይ ትችላለህ። ከዛ ከሁለት ከሶስት ቀን በኋላ በጣም ጨለማ ቤት አለ፣ እዛም ልትሄድ ትችላለህ። እንደዚህ አይነት ዝግጅት አድርግ፣ የስነ ልቦና ዝግጅት እንዲያደርግ ያለፍንበትን እነግራለሁ። እና አፈወርቂም ተረኛው ነው ሲመጣ ነገር ነው ስነግረው፣ ዋለዚህም ሆነ የመንግስት ስም ታጠፋለህ እንዲህ አለኝ። እና እስር ቤት ውስጥ ለእሱ የሚጠቅመውን የስነ ልቦና ዝግጅት እንዲያደርግ ስለነገርኩት እሱ የመንግስት ስም ልታጠፋ ነው እዚህ ሆነ አለ። አይ ጥሩ፣ እንግዲህ ትክክለኛ እውነተኛ እስረኛ ከሆንክ ደርሰህ ስትመጣ እንነጋገራለን አልኩት። እኔ ያውቃለሁ እዛ ሲሄድ ምን እንደሚገጥመው። እና እንዳልኩትም ጠሩት፣ ሄደ፣ አናገሩትና መጀመሪያ ላይፍ ሂስትሪ እንደው ፕሮፌሽናል በሚመስል መልኩ ቁጭ አድርገው ጠየቁት። የተወለደበትን አጠቃላይ የህይወት ታሪኩን መዘገቡና በቃ ሂድ አሉት። መጣ። እውነትም ምርመራ እሱ ነው የመሰለው። ለሱ እንዴት ሆንክ አፈወርቂ ምናምን አሉ። ለመንግስቱ ስታጠፉ ነው እንጂ አለኝ። በእሱ ቋንቋን የተናገርኩት ይቅርታ ይደረግልኝ። አሀ ምንም አላሉኝም። ኦኬ ድጋሚ ይጠሩዋል አሁን ወይ ነገ ይጠሩዋል ወይ ዛሬ ማታ ወይ ነገ አልኩት። ያው በአብዛኛው የዛ የዕለት ሁለት ማታ ስለሆነ የሚጠራው የዕለት ሁለት ማታ ተጠራ። ከእኩለ ሌሊት በኋላ ነው የተመለሰው። ሰው በጨለማ ውስጥ ነጭ ሆኖ ይታያቸዋል። ነጭ አድርጎ አመጡት። እነሱ ለማንም አይመለሱ። እንደገባ ኩርትምትም ብሎ ወደቀ። ያው ተገርፎ የመጣ ሰው ቶሎ አስተኝቶ ሰውነቱን በባዝሊን ማሸት ነው እና ለዚህ ደግሞ በጣም ጥሩ ጎበዝ ልጆች ነበሩ። ትንሽ ከእኛም ቀደም ብሎ የገቡ ማለት ነው። እና
ትንሽ ጊዜ ፋታ ሰጠረውና እኔው ነው ያናገርኩት አሁን አፈርቂ መጥቶ እንዴ አልኩት ዋይ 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 ምን ነው ሞተውኝማ ለደርግ ያሸነፍ ነው መስሎኝ ለካ አዲስ አበባ ነው ያለ ደርግ አልተሸነፈም ለካ ስለዚህ አባይ ጸሐይም ደርግ አልተሸነፈም ይብሉ የተገረፈለት አሁን አልተገረፈ አሁን የደረሰበት ነገር የለም ጠቅላይ ሚኒስትሩ የግለሰብ እስር ቤት ጭምር አለ ብሎ በኢትዮጵያ ውስጥ ግለሰቦች ጭምር እስር ቤት አላቸው ይላል ግለሰቦች እስር ቤት እስከሚከፍቱ ያልተቆጣጠረ ስርዓት እስር ቤት ምን እንደሚደረግ የሚያውቅ ከሆነ በርግጥ ቶርቸር አለ የማያውቅ ከሆነ ግን በዚህ ሌቭል መቆጣጠር አንችልም ማለት ነው ይሻለው ነው የመንግስት አመራር ስለሆነ ማለት በቀጥታ በነሱ ትዛዝ የሚፈጸመውን ግፍ በሚገባ ያውቁ ምን እየተደረገ እንደሆነ ዛ ሲኦል የሆነ ቤት ውስጥ እና ግን መተው ለሚያደምጧቸው ሰዎች በእኛ በኩል የሚፈጸም ቶርቸር የለም ብለው ነው የተናገሩትና አንድ ልጨምር ሌላ በዚህ ከፍ ባለ ደረጃ የአገር ውስጥ ደህንነት ሆኖ የሰራ ወልደስላሴ ወልደ ሚካኤል የሚባል ከመለስ ሞት በኋላ ያሰሩት አለ ዝም ብሎ ሲጣሉ የራሳቸውንም ሰዎች ያስገባሉ የራሳቸው ምን ይሄ ሰው ያብራቸው ታግሎ እናምን የመጣ ሰው ነው አሁን ወህኒ ቤት አለ የደህንነት ሰራተኛ ነው እንደነገረኝ ከሆነ በ17 አመቱ ትግል የገባ ነው ወዘተረፈ ይሄን ሰውዬ ሲያስሩት የጠቅላይ ሚኒስትሩ የደህንነት አማካሪ የነበረው አለቃ ጸጋዬ ቀደም ሲል የትግራይ ክልል አስተዳዳሪ የነበረው አለቃ ጸጋዬ ወልደ ስላሴ ማከላዊ ሲገባ ቆሞ ነው ያስገረፈው እንደዛል እና ማንንም የፈለጉትን ለማረክ ምህረት የላቸው ለምንድን ነው ይሄን የሚያደርጉት ምንድነው ሰባዊነት የሚያጡት እንደው ሰው ማሰር ይቻላል ችግር የለው በቃ አንድ ሰው ስጋት ነው ብለው አሰቡ በማንኛውም መልኩ ግን አሰሩት ምንም ወንጀል እንደሌለበት እየታወቀ ያ ሰው እስር ቤት ውስጥ ገብቶ ለምንድነው ቶርቸር የሚፈጸምበት ለምን አንዳንዱ ሰው ይሄን እንደ መንደርደር ያልኩት ለምንድነው ማዕከላዊ ነገ ጠዋት ተነስቶ የኢትዮጵያ መንግስት ገዥዎቹ ነገ ማዕከላዊ ተዘግቷል እና ሙዚየም አድርገነዋል ቢሉ ኢትዮጵያ ውስጥ አውቶማቲካሊ ቶርቸር ቆመ ነው የሚመስለው ይሄንን እንዳንሳሳት ነው የቶርቸር የፍትህ ስርዓቱ ማከናወኛ ዋነኛ መንገድ ነው ቶርቸር ማዕከላዊን በመዝጋት ሊቆም አይችልም መለስ ምን ብሎ እንዳታለለን ሁላችንም ምን ዘነጋ አይመስለኝም እንደው ይሆን ይሆን ብለን ሁላችንም አስበናል ብዬ እገምታለሁ ኦኤዩ ማነው ኤዩ ጋር ሜክሲኮ ዝቅ ብሎ የአፍሪካ ህብረት የድሮ ወህኒ ቤት የነበረው ወይም አለም በቃይ ለአፍሪካ ህብረት መስሪያ ሲተላለፍ ዜጎች ሲሰቃዩበት የነበረው ቦታ የአፍሪካ ህብረት አቋቁመንበታል ሚል ነው መለስ ንግግር ያረገ በቃ ካሁን በኋላ ኢትዮጵያ ውስጥ ምንድነው ሰው አይታሰርም አይነት መሆኑ ነው አሁን በኢትዮጵያ ውስጥ ያለው የስረኛ ልክና የሚፈጸመው ግፍ ሲታይ ግን በርግጥ እኔ ደርግ እንደዛ ስለማድረጉ እርግጠኛ አይደለሁም እውነት ለመናገር ደርግ ብዙ ክፋቶች አድርጎ ሊሆን ይችላል እውነት ነው የምናገረው ማከላዊ የሚፈጸመውን ግፍ ከመቀበል shoot to kill ነው አይደል መመሪያ የነበረው የሰው ልጅ ነፍስ መንጠቅ ነው አይደል ጥሩ ነው ሞት ይሻላል እውነቴን ነው የምናገረው መሞት አንድ ጊዜ ይሄንን ዓለም መሰናበት ነው በቁም መሰቃየትን የመሰለ እጅግ ከባድ ነገር የለም የሰው ልጅ በቁሙ የተሰቃየ ያን አይተው መደሰት የሚፈልጉ ሰዎች ያውም ኢትዮጵያውያንን ማየት እንዴት ያለ እጅግ ክፉ ዘመን ላይ እንደደረሰ የሚያሳይ ነው እኔ እንደው በታሪክ አጋጣሚ ዳንኩ ዛሬ
ቁጭ ብዬ ለመናገር በቃ እዛ በሰቆቃ የተተለተለ ሰውነታቸውን ይዘው ስቲል ወይኒ ቤት ያሉ ሰዎች አሉ። አንዱ እንዳው ምን ይለኝ ነበር መሰላችሁ? እኔ በፈታ ሀብታሙ ወደ ቤት እኮ አልሄድም ይለኛል። ለምን? ምን አረጋለሁ? ወንድነቱን አጥቶ የተኮላሸን ለምን ሚስቴን ረብሻለሁ? ለምን ልጆቼን አሳቅቃለሁ? እኔ ወደ አንዱ ሀገር ነው የምሄደው። ኢትዮጵያ ውስጥም ሆን አንድ ክፍለ ሀገር ሄድና ደብቃለሁ። ሚስቴ ማግባቷን ካረጋገጥኩ በኋላ ነው የምሄደው ልጆቼን ለማየት። የሰው ልጅ ህይወት በዚህ መልኩ ያበላሻሉ። ይሄ ዝም ብሎ ተራ ፈጠራ ወይም ፖለቲካ አይደለም። አንድ ባንድ የፈቀዱልኝ በተለይ በቪኦኤ ቃለ ምልልስ ካደረኩ በኋላ የፈቀዱልኝ እንድናገር ፍቃድ የሰጡኝን ሰዎች በስም ጠቅሳለሁ። አሁን በእንደዚህ አይነት ችግር ውስጥ ያሉ ከባድ ጊዜ፣ ከባድ መከራ፣ ከባድ ፈተና ነበር። በዛ ጭንቅና በዛ መከራ ውስጥ እንዘፍን ነበር። እውነት ዘፈን እንዘፍን ነበር። እልህ ይዘን ነበር። የተሸናፊነት ስሜት እንዲሰማን አንፈልግም ነበር። እና የማዲንጎ አፈወርቅ ለሀገሬ ከሆነ ይሁን መበደል የሚል ዘፈን አለው። ስለ ጀግናው ስለ በላይ ዘለቀ የዘፈነው ዘፈን። ጎጃም ደግነቱን እስኪልና ሀገር ጀግንነቱን ማያውቃል ሀገር ያለ ይዘፍንና አይደምቅም የጎጃም ጭፈራ በላይ ካልተጠራ ያለ ስለ በላይ ጀግንነት የሚዘፍነው ዘፈን እኛ ከግርፊያ በኋላ ምንጽናናበት አናለቅስ። አሁን ስነግራችሁ የእውነት እጅግ ውስጤ እንዴት ውስጤ እንደሚረበሽ እነሱን ሳስብ ውስጤ እንዴት እንደሚሆን እኔ ነፃ ቀጠና ላይ ነው ያለሁት። አሁን እኔ የፈለኩትን መናገር የምችልበት ሀገር ነው ያለሁት። ምን እየሆኑ እንደሆነ አስባለሁ። እነሱ ምን እየተፈጸመ እንደሆነ በዚህ ሰዓት አስባለሁ። ኦሮምኛ አልችልም። እዛ የታሰሩ ወንድሞቼ እንዳትሳሳቱ፣ እውነቴን ነው የምላችሁ፣ ፌስቡክ ላይ በሚጽፉ በሚናገሩ ሁለት ሶስት ሰዎች ኦሮሞነት አይመዘን፣ ኦሮሞነት አይለካም። አደራ ነው የምላችሁ። ኦሮሞነት ጥልቅ ኢትዮጵያዊነት መሆኑ በመከራ ውስጥ የተፈተኑትን እያየው እንዳልኳችሁ ነው። እኔ እዚህ እናገራለሁ። እዛ ግን ኒሞና ጫሊ የሚባል የአምቦ ልጅ መቼም መከራው አያልቅም እና ከተፈታ በኋላ እንደገና ሰሞኑን ተመልሶ እንደታሰረ ሰምቻለሁ። ዘቅዝቀው ረስተውት ሁለት ሰዓት ሶስት ሰዓት ነው የሚዘቀዘቀው። ዘቅዝቀው ረሱትና የነርቭ ችግር መጣ። አፉ እዚህ ጆሮ ጋር መጣ። አፉ ዞሮ አንድ አይኑ በዚህ አፉ በዞረበት በኩል ያለው አይኑ በእጁ ነው። እንደዚህ ዲጂታል አይገለጥም። በእጁ ማየት ሲፈልግ በእጁ ቀና ያደርገዋል። እንደገና ደግሞ በእጁ መልሶ ይከርነዋል። እንደዚህ ተጣሞ ኒሞና ለመናገር ጉንጩን መደገፍ አለበት እና ጉንጩን ደግፎ እኔን እያየ ያለቅሳል። ለእኔ እዩት ኦሮሞነት ኢትዮጵያዊነት ሲሆን ዜጎች ኢትዮጵያዊነት ሲገባቸው ኦሮሞነትን የሚለኩት እንዲህ ነው። በኢትዮጵያዊነት ነው የሚለኩት። አማራነት እንዴት ጭንቅ እንደሚሆን አትጠይቁኝ። እንዴት ጭንቅ እንደሆነ አማራ ሆኖ መፈጠር እንዴት ጭንቅ እንደሆነ በማዕከላዊ ህወሓት እንዲጠፋ ከወሰነው ማህበረሰብ መወለድ ምን አይነት መከራ እንደሚያመጣ ለመረዳት ገብቶ ማየት ነው የሚጠይቀው። እጅግ በጣም ፈታኝ ስለሆነ ማለት ነው። ጉራጌ ብሎ ታጋይ ይሉላችኋል።
እነዚህ ሰዎች የምር ከየት ነው የመጡት? የምር ከየትኛው ማህበረሰብ የተገኙ ናቸው? ሁላችንም እንግባባበት አንድ ነገር ልንገራችሁ። የትግራይ ህዝብ ሙስሊምም ይሁን ክርስቲያንም ይሁን ሃይማኖተኛ እንደሆነ ሁላችንም እናውቃለን አይደል? ሙስሊምም ይሁን ክርስቲያንም ይሁን የትግራይ ህዝብ ሃይማኖት አለው አይደል? እነዚህ ሰዎች ሃይማኖት የላቸው። አትሊስት በኢትዮጵያዊ ጨዋነት እንደው ጠላት እንኳን ቢሆን ሱሪውን የፈታ ወንድ ልጅ ቢያጋጥም በኢትዮጵያውያን ባህል አይመታም። ሱሪውን እስኪታጠቅ ጠብቀህ ነው የምትመታው። እነዚህ ልጆች እነዚህ ሰዎች ህፃናት በስናይፐር ጭንቅላት እየወደሱ ኳስ አይኑ። ልጄን ብላ የወጣች እናት ደረቷን በስናይፐር ሲበሱ አሳዩ። ጭካኔው ከየት ነው የመጣው? እንደዚህ አይነት ጭካኔ ስለ ቶርቸር እንቶ አባይ ጻዬ ቶርቸር አይፈጸምም ስላለው ነገር እንቶ በአደባባይ የገደሏቸው ንጻናት ግን ሊክዱ አይችሉ። በአደባባይ ይሄ ሚዲያ ያወቀውና ወደ አደባባይ የመጣ ነው። እኛ ማዕከላዊ ስንገባ ህጉ የሚለው አትሊስት እንደው ህጉን እንኳን ቢከተሉ 4 ወር ነው አንድ ሰው ማዕከላዊ ውስጥ መቆየት ያለበት። የጸረ ሽብር ህጉን ቢከተሉ እንኳን 4 ወር እዛ ውስጥ አስገብተው የፈለጉትን መፈጸም ይፈቅዳል ህጉ። ለዛ ፐርፐዝ ይጠቀሙበታል። እኔ እዛ ያገኘዋቸው የጎንደር ልጆች፣ እዛ ያገኘዋቸው የጎጃም ልጆች፣ እዛ ያገኘዋቸው የወለጋ ልጆች አስሩ ናቸው። ጨለማ ውስጥ ወደ ብርሃን ሲወጡ ማየት አይችሉም። አንዳንዶቹ ሽንት ለመሽናት 20 ደቂቃ 30 ደቂቃ ያመጣሉ፣ ቆበው ጨነቃሉ። አብዛኛው ተስፋ ይቆርጥና ዛሬ ነገ መቼ እንደሚሞት መቼ እንደምንሞት አናውቅም ነው ያሉን። እኛ ስንገባ እኛን ማግኘት የፈጠረላቸው ደስታ ልነግራቸው አልችልም። ቢያንስ የት እንዳለን ታውቆ እንሙት ቤተሰቦቻቸው አያውቁም። አብዛኛዎቹ ቤተሰቦቻቸው ሞተዋል ብለው ረስተዋቸዋል። ከጎን የሚታየው ካምቦ የመጣ ለእንጂሳ ለማየው የሚባልና ሌላ አንድ ከወለጋ የመጣ ደግሞ አስፋው ልሳና የሚባሉ ሁለት ልጆች ነበሩ። እና ሁልጊዜ ማታ ከዱላ በኋላ ወይም ቀን በማንኛውም ሰዓት ለእንጂሳ ሁልጊዜ ምርመራ ደርሶ ሲመጣ በኦሮምኛ ያንጎራጉራል። እና ስሰማው ዜማው በጣም ደስ ይላል። ትርጉሙን አላቀው ጠየቁት፣ ምን ማለት ነው ለእንጂሳ? ለእንጂሳ ማከላይ ከገባ 7 ወሩ ነው። ያብተውን ዘፈን ነው የሚዘፍነው። እናቴ ሆይ ተስፋሽን ቁረጪ፣ አታገኝኝም ካሁን በኋላ ወገብሽን ሰሪ ኔለው ፈገኛን ደውይፍ መሌ ሲያዶን ይፍነያደቆ ይላል። ማሊንጎ ዳገሩ ፈገኛ ተሃማቱ ነጋንታይ እዛ የቀዳውት ነው። እኔ ኦሮምኛ አልችልም፣ ግን እዛ ሆኖ ኦሮምኛ እንዴት ነፍሳችሁ እንደሚማረክ እሱ በጀርባው ተኝቶ ያን ያንጎራጎረ ሲያለቅስ ምን ማለት ነው? ያ ለካ ልብ የሚሰብር የናት ዜማ ነው ያ ዜማ ነበረው። ፈገኛ ነዶ ወፍ መሌ ሲያዶኒፍኒ አደኮ ማሊንጎ ዳገሩ ፈገኛ ተማማቱ ነጋንታይ ፈገኛ ነዶ ወፍ መሌ ሲያዶኒፍኒ አደኮ ማሊንጎ ዳገሩ ፈገኛ ተማማቱ ነጋንታይ አኒ ሙጫንኪ ነጋዳ ሀደኮነ ያደኔ ፈገኛ ነዶ ወፍ መሌ። እስኪ ምንም ትርጉሙን ባልነግራችሁ እንደዚህ እያለ አንድ ሰው ከእናቱ ከአባቱ ተለይቶ አንድ ጻልቅ አንድ ተማሪ
underground ust bezi yemideset mari Ethiopia ust and kan ndiyader mefqad yellebnu and kan ndiyader mefqad yellebnu unet minittagelaw bezi mret mon allebet ka facebook chawta kal zellelin ya mekhara yala yeso no zaga stick mi arko ya fetena yala yeno ethiopiawi net ማለት ምን ማለት እንደሆነ ያልተረዳሰው ነው።